ስድስተኛው የህዝብ ተወካዮች ምክር ቤት በሶስተኛ አመት የስራ ዘመን 36ኛ መደበኛ ስብሰባውን በነገው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ያካሂዳል። ምክር ቤቱ የፌደራል መንግስት የ2017 በጀት አመት ረቂቅ በጀትን እንደሚያጸድቅም ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤቱ አባላት ለሚነሱ ጥያቄዎች ማብራሪያና ምላሽ እንደሚሰጡም ከምክር ቤቱ ያገኘነው መረጃ ያመለክታል። በምክር ቤቱ መደበኛ ስብሰባ ላይ የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶችና ሌሎች ጥሪ የተደረገላቸው እንግዶችም እንደሚገኙ ይጠበቃል። ስብሰባው በቀጥታ ስርጭት ነገ ከጠዋቱ 2 ሰዓት ከ30 ጀምሮ እንደሚተላለፍም ከምክር ቤቱ ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመለክታል።